ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በዛሬ ዝግጅታችን እንደዚሁ አንድ እንግዳ ጋብዘናል። እንግዳችን ከዚህ ቀደም በአማራ ብሔራዊ ንቅናቄ ፓርቲ ውስጥ በተለያዩ የኃላፊነት ደረጃዎች ላይ ሲንቀሳቀሱ እንደነበር ብዙዎቻችሁ እንደምታውቁ እገምታለሁ። አቶ ሀዲስ ሀረገወይን ይባላሉ። በቀድሞ አብን የስራ አስፈጻሚ አባል እንደዚሁም የብሔራዊ ምክር ቤትም ሰብሳቢ ሆነው ሰርተዋል። በአሁኑ ሰዓት ጠበቃና የሕግ አማካሪ ናቸው። በዚህ በአገራችን ወቅታዊ የፖለቲካ ጉዳይ ላይ አስተያየታቸውን ለመስማት ነው የጋበዝ ናቸው። ውይይቱን ተከታተሉት እንግዲህ ጋብዛለሁ። በጣም ነው የማመሰግነው አቶ ሀዲስ። እንደው የመጀመሪያውን ጥያቄ ላቅርብልህ። በአሁኑ ሰዓት በአማራ ክልል ያለውን ሁኔታ እንዴት ታየዋለህ? ክልሉ በአጭር ጊዜ ውስጥ ከመረጋጋት ወደ አለመረጋጋት ገብቶ ብዙ ሰብአዊ ጉዳቶች እየደረሱ እንደሆነ ከተለያዩ አቅጣጫዎች የሚደርሱ መረጃዎች ያሳያሉ እና አንተ እዛው አካባቢ እንግዲህ ስለሆንክ እና ጉዳዩንም በቅርበት ስለምትከታተለው አሁን የአማራ ክልል ያለበት ሁኔታ እንዴት ትገልጸዋለህ? አመሰግናለሁ ፋሲል፣ እንግዲህ አድርገህ ስለጋበዝከኝ። እንግዲህ እኔ የምኖረው አዲስ አበባ ውስጥ ነው። እንደምታውቀው አማራ ክልል ውስጥ አሁን ሁሉም ነገር ዝግ ነው። የኮሚኒኬሽን መገናኘት አይቻልም እና አንዳንድ ከሚዲያዎች እንደናንተና እንዲሁም ከአካባቢው አንዳንዴ ያው በፖለቲካ ውስጥ ንቁ እንደሚሳተፍ አንድ ዜጋ መረጃዎችን ለማግኘት እሞክራለሁ። እንግዲህ ያለው ሁኔታ በአጠቃላይ ቶታሊ የሰብአዊ ቀውስ የሚስተናገድበት ክልል በሚያሳዝን ሁኔታ፣ በአንጻራዊነት ከሌሎች ክልሎች በተሻለ ሁኔታ በመረጋጋት ላይ ያለ ከፍተኛ የኢንቨስትመንት ፍሰት የነበረበት ክልል ነው። በቅርብ ዓመታት ውስጥ በከፍተኛ የኢንቨስትመንት ፍሰት የነበረበት ክልል ነው። አሁን ላይ እጅግ በሚያሳዝን ሁኔታ ከፍተኛ የሰብአዊ ቀውስ የሚስተናገድበት እንግዲህ የተባበሩት መንግስታት ድርጅትን ሪፖርትም መግለጫዎቹንም እንደሚከታተል አንድ ግለሰብ ዓለም አቀፍ ወንጀሎች ጭምር እየተፈጸሙበት ያለ ክልል እንደሆነ ነው መገንዘብ የሚቻለው። የሚወጡ ሪፖርቶችም እጅግ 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 አሰቃቂ ወንጀሎች እየተፈጸሙ እንደሆነ የሚያሳዩ ናቸው እና ቶታሊ ክልሉ በቀውስ ውስጥ እንዳለ ነው የምንረዳው ባጭሩ። እንዲያው ከህወሓት ጦርነት በኋላ ወደዚህ ሁኔታ ውስጥ እንገባለን ብለህ ወይም ክልሉ ወደዚህ ውስጥ ሁኔታ ውስጥ ይገባል ብለህ አስበህ ታውቃለህ? ያንን የሚያሳዩ ምልክቶችስ ነበሩ? ሊታሰብ የሚችል አይደለም። እንደዚህ ሁኔታ ላይ ይሄ ክልል ይደርሳል ተብሎ ሊታሰብ የሚችል አልነበረም። እንዳልኩ በአንጻራዊነት የተሻለ መረጋጋት ያለበት ክልል ነበር። የኢንቨስትመንት ፍሰቱም እንቅስቃሴውም በጣም ጥሩ ሊባል የሚችል ደረጃ ነበር። ከጦርነቱ በኋላ ቶታሊ ወደ ተሃድሶ ስራ እንግዲህ ክልሉ እንደምታውቀው በህወሓትና በፌዴራል መንግስቱ መካከል በነበረው ጦርነት ውስጥ የጦርነት አውድማ በመሆኑ ከፍተኛ ሰብአዊና የመሰረተ ልማት ውድመት ደርሶበታል። ስለዚህ ወደ መልሶ ግንባታ መልሶ ልማት ነበር እንጂ ሲጠበቅ የነበረው። ወደ እንደዚህ አይነት ቀውስ ውስጥ ይገባል ተብሎ ማንም የጠበቀው አልነበረም። ከኔ ኤክስፔክቴሽን ውጭ ነው። ሌሎችም የፖለቲካ የሚከታተሉ ሰዎችም ሌላውም ማህበረሰብ እዚህ ደረጃ ውስጥ እንገባለን ብሎ የጠበቀ አይመስለኝም። አቶ አዲስ እንደው ምንድን ናቸው ምክንያቶቹ? ማለት እንደው ወደዚህ ሁኔታ ውስጥ የተገባበት ዋና ዋና ምክንያቶቹ ብለህ የምታስባቸው ነገሮች ምንድን ናቸው? እንግዲህ ምክንያቶቹ አንዱ ለሶስት ብሎ ለመጥቀስ ሊከብድ ይችላል። ነገር ግን አንዳንድ ፖለቲካን በንቃት እንደሚከታተል ሰው ላለፉት ዓመታት በአማራ ሕዝብ ላይ እየደረሰ ያለው ሰቆቃ ችግር ሁላችንም የምናውቀው ነው። በተለይ ላለፉት 5 ዓመታት ደግሞ እጅግ እጅግ ዘግናኝ የሆኑ ወንጀሎች፣ በቃላት ሊገለጹ የማይችሉ ሰቆቃዎች፣ ግፎች በአማራ ህዝብ ላይ በተለያዩ አካባቢዎች ሲደርሱ እንደነበር የቅርብ ጊዜ ትዝታችን ነው። ያ ይቆማል የሚል የተወሰነ ጊዜ በተወሰነ ሁኔታ ሊቆም ይችላል የሚል ቀቢጸ ተስፋ በህዝቡ ዘንድ ነበር። ያንንም በተለያየ
ሰልፎች፣ በተለያዩ የውይይት መድረኮች፣ በሚዲያዎች ሲገልጽ ነበር ህዝቡ። ያ ግፍ መከራ እንዲቆም ሊቆም አልቻለም። ይባስ ብሎ ክልል ውስጥም እየመጡ ከክልል ውጭ ያለው እንግዲህ የአማራ ህዝብ አሰፋፈር ሁኔታ ሁላችንም እንደምናውቀው ኢትዮጵያ በሚባለው ሀገረ መንግስት ውስጥ በስፋት በየትኛውም አካባቢ የሚኖር ህዝብ ነው እና አሁን አማራ ተብሎ የተከለለው ክልል ውስጥ ድረስ ብሔር ተኮር ጥቃቶች አጣዬ ከአስር ከአስራ አንድ ዙር በላይ ያጣየን እንደ ኬዝ ኢን ፖይንት መጥቀስ እንችላለን። ከፍተኛ ጥቃቶች ይፈጸሙበት ነበር። ከዚያ ውጭ እንደ ልቡም ህዝቡ እየተንቀሳቀሰ መስራት የማይችልበት ደረጃ ደርሷል። አዲስ አበባ አትገባም እስከመባል ደረጃ ደርሷል። አሁንም ያ ሁኔታ እንደቀጠለ ነው። የእገታ ፖለቲካው እንዲሁ በወለጋ አካባቢ ተከታታይ የሆነ ኢትኒክ ክሊንሲንግ ጄኖሳይድ ሊባል የሚችል ዘር ማጥፋት ወንጀል ሊባል የሚችል እዚያ አካባቢ ያለውን የአማራ ህዝብ ለማጽዳት በሚችል ተከታታይ ጥቃቶች ተፈጽመዋል። ከዚያ ውጭ ያደሩ የዋሉ የአማራ ህዝብ ጥያቄዎች አሉ። እነዚያም በሀገረ መንግስቱ በስርዓተ መንግስቱ ውስጥ በጊዜው በአግባቡ ሊመለሱ አልቻሉም። ያንንም ማስተናገድ የሚችል ስርዓት አይደለም የሚል በህዝቡ ዘንድ የአይነት ተስፋ የመቁረጥ ሁኔታ ላይ ደርሷል ብዬ አስባለሁ እና የመገፋት፣ የመሳደድ፣ የመገደል፣ የመፈናቀል ውጤቶች የዚያ ሪስፖንስ ነው ብዬ ነው የማስበው አሁን ላለው ቀውስ። ከዚያ ባሻገር እንደ ኢሚዲየት ኮዝ ልናያቸው የምንችላቸው ምክንያቶች ሊኖሩ ይችላሉ። አንድ ከአማራ ልዩ ኃይል ጋር መፍረስ ጋር ተያይዞ፣ ከዚያ ባሻገር ደግሞ መከላከያ ክልሉ ውስጥ አደርገዋለሁ እያለ ያለው ኦፕሬሽን ህዝቡን ወደዚህ ደረጃ ከመከላከያ ጋር ግጭት ውስጥ እንዲገባ አድርጎታል ብዬ አስባለሁ። በፋኖ እና አሁን በመንግስት ወይም በመከላከያ መካከል የሚካሄደው ውጊያ እና እንደዚሁም ደግሞ ህዝቡ ያለውን ተቃውሞ በአንድነት አብሮ ደምሮ ማየት ይቻላል ወይስ ፋኖ የተለየ ዓላማ ይዞ የሚንቀሳቀስ ቡድን ነው? በመንግስት ደረጃ እንደሚገለጸው የህብረተሰቡን የማህበረሰቡን ጥያቄ የሚያንጸባርቅ ሳይሆን መንግስት እንደሚለው ወይ ጃዊሳ ወይም ደግሞ ዘራፊ ቡድን ነው እና ከህዝብ የተነጠለ ጥያቄ ይዞ የሚንቀሳቀስ ነው ወይስ የህዝብ አሁን የተባሉ ችግሮች ያንን የሚያንጸባርቅ ወይም እነዚህ ችግሮች እንዲፈቱ የሚታገል ኃይል ነው ብሎ መውሰድ ይቻላል? ማለት አጠቃላይ የህዝቡን እንቅስቃሴ እና የፋኖን አንድ ላይ አድርጎ ማየት ይቻላል ወይስ የተለያየ ዓላማና የተለያየ ግብ ይዞ የሚደረግ ትግል ነው? ኦኬ፣ እንግዲህ ይሄ ፋኖ የምንል ማለት አሁን ፋኖ የሚባለው ኢንቲቲ ከህዝብ የሚነጠል አይደለም። ያው እንደምታውቀው የፋኖን ታሪካዊ ዳራውንም ስንመለከት ፋኖነት ከህዝብ የተነጠለ ማንነት የለውም እና እኔ እስከሚገባኝ ድረስ አሁን ያለው ግጭት የሆነ ለአንድ ኢንቲቲ የምንሰጠው ነው ብዬ አላስብም። እየደረሰው ያለውን ጉዳት የሚያሳየው ይሄንን ነው እና ይሄ ፋኖ የሚባለው ኢንቲቲ ሶሻል ኮንስትራክቱን ስናይ ማህበረሰባዊ ከህዝብ የመነጨ እንጂ የተለየ ኢንቲቲ የተለየ አርምድ ግሩፕ አለ ብዬ አላስብ። እንደዚህ አይነት መረጃ የለኝም። እንግዲህ መንግስት የታጠቁ ፋኖ አይልም፣ መንግስትም የታጠቁ ኃይሎች ጋራ የህግ ማስከበር እርምጃ እየወሰደ እንዳለ ነው መንግስት እየገለጸ ያለው። ነገር ግን እየተወሰደ ያለውን እርምጃ ኢንተንሲቲ ኦፍ ሆስቲሊቲውን ስናይ እና ኦርጋናይዜሽኑን አደረጃጀቱን ስናይ የህግ ማስከበር ዘመቻ ልትለው የምትችለው አይደለም። ጦርነት የሚባለውን ዲፊኒሽን ሊያሟላ የሚችል ነው። እንግዲህ ከህግም አኳያ ጦርነት የሚበየንባቸው ኤሌመንቶች አሉ። አንዱ ኢንተንሲቲ ኦፍ ሆስቲሊቲ ነው። ሁለተኛ የተፋላሚ ወገኖች ኦርጋናይዜሽን ነው እና መንግስት እየተጠቀመ ያለውን ኃይል ስታይ የህግ የማስከበር የሆነ
አንድን ተራ ቡድን ወይም በመንግስት ላይ አመፅ ያነሳ ተራ ኢንቲቲ ላይ የሚወሰድ ህጋዊ እርምጃ አይደለም። የኢንቴንሲቲውን ስናይ ፉል ስኬል ጦርነት ሊባል በሚችል ደረጃ ነው። እንግዲህ በሸዋም፣ በወሎም፣ በጎጃም፣ በጎንደርም ላይ እየተወሰዱ ያሉ እርምጃዎችና ግጭቶችን የምንገነዘበው እና እንዲሁ ነጥለን ልናየው የምንችል ሁኔታ አይመስለኝም ፋሲል። እንዴት ነው ወደ ኃይል አማራጭ የተገባው? እነዚህን የተባሉትን ያደሩትን ጥያቄዎች በፍጥነት መመለስ ያለባቸውንም በሰላማዊ ትግል መጠየቅ አይቻልም ነበር ወይ? ምንድን ነው የጎደለው ነገር? ለምሳሌ አብን እንዳንድ የሰላማዊ ፖለቲካ ፓርቲ ህዝቡን አደራጅቶ አዲስ ንቅናቄ ጀምሮ ነበር። በኋላ ላይ ንቅናቄው ቆመ። ስለዚህ አሁን ወደ ኃይል አማራጭ የተገባበት ዋናው ምክንያት ህዝቡ በሰላማዊ ትግል ለውጥ አይመጣም ብሎ በማመኑ ነው ወይ? ወይስ የመንግስት ጫና ከአቅም በላይ የሆነ በመምጣቱ ችግሩን መቋቋም ባለመቻሉ የመጣ ነው? ወይስ ሌላ ምክንያት ይኖራል ወይ ብዬ ነበር የጠየቁ። ኦኬ። ኖርማሊ ህዝቡ በኃይል ጥያቄዎቹን ለማስመለስ አልተንቀሳቀሰም። ማለት መንግስት እርምጃ ወስዳለው ብሎ ኦፕሬሽን ክልሉ ላይ ያካሄዳለው በሚል መከላከያ ሰራዊትን በማስገባቱ እና መከላከያ ሰራዊት እየፈጸመ ላለው ባለው ጥቃት ላይ የተፈጸመ ግጭት እንጂ ጥያቄዎችን በጉልበት አስመልሳለሁ በሚል ተነሳስቶ አይደለም። የነገሩን መነሻ ለማየት ነው። ሌላው የኃይል አሰላለፍ ለውጥ አለ። በተለይ ከኬንያ ናይሮቢ ላይ ከተደረገው የኤክሲኪቲቭ ዲክላሬሽን ስምምነት በኋላ የፌዴራል መንግስቱ የአማራ ጥያቄዎችን አንደርማይን እና ኦቨርሉክ በማድረግ በተለይ ከህወሓት ጋራ ማለት ከፕሪቶሪያው አግሪመንት ከዋናው የፕሪቶሪያ ስምምነት ውጭ የሆኑ ኤክስኪዩቲቭ ዲክላሬሽን ስምምነት በማድረግ ኦፍኮርስ ከፕሪቶሪያው አግሪመንት ጋር የሚገናኝም አይደለም። አንዳንድ አንቀጾችን ክሎዞችን በምናይበት ጊዜ እርስ በርስ የሚጣረሱ ናቸው። ከዚያም ሀላላ ኬላ ላይ እዚህ ኢትዮጵያ ውስጥ እንዲሁ ኢንፎርማል ተደረጉ በተባሉ ንግግሮች እንደሰማ ነው ጤናማ ያልሆነ የኃይል አሰላለፍ ለውጥ አለ። የፕሪቶሪያው አግሪመንትም ሙሉ ለሙሉ ተግባራዊ አልሆነም። እንደምታውቀው በግልጽ የፕሪቶሪያው አግሪመንት ላይ ትነግ ትጥቅ እንዲፈታ በተወሰነ ጊዜ ገደብ ተቀምጦ ነበር። ያ ሳይሆን የጊዜያዊ አስተዳደሩ የሚያመነው ጉዳይ ነው። የተሄደው ምንድን ነው? አማራ ክልል ውስጥ ትጥቅ ወደ ማስፈታት ነው። መጀመሪያ የጀመሩ ልዩ ኃይሉን ከሌላው ክልልም ቀድሞ የሌላው ክልል ልዩ ኃይል ትጥቅ ሳይፈታ የአማራ ልዩ ኃይል ባልተጠበቀ ሁኔታ ኦርጋናይዝድን ባልሆነ ያለ ውይይት ያለ በቂ ውይይት ያለ በቂ ንግግር እንዲበተን ነው የተደረገ። ከዚያም በጦርነቱ ወቅት ማርከታጠቅ እየተባለ በአዋጅ የፌዴራል መንግስትም የክልል መንግስቱም የአካባቢ አስተዳደሮችም በጦርነቱ ወቅት ማርከታጠቅ የተባለውን በጦርነቱ ውስጥ ከፍተኛ ንቁ ተሳትፎ ያለውን መሳሪያ ወደ ማስፈታት እንቅስቃሴ ውስጥ ነው የተገባ እና ህዝቡ ደግሞ የህልውና ስጋት አለብኝ፣ ያ የህልውና ስጋት ሊቀረፍልኝ ይገባል የሚል ጥያቄ ባለበት ሁኔታ እኒህ ተደራራቢ የዋሉ ያደሩ የአማራ ህዝብ ጥያቄዎች ባልተፈቱበት ሁኔታ እና ለመፍታትም ሳይን ምልክቶች ከአለማሳየት ባሻገር ችግሮቹን ወደ ማውሰብሰብ እና ፍላጎት ያለማሳየት ሁኔታ እየዳበረ በመምጣቱ የተፈጠረ ሁኔታ ነው እንጂ ህዝቡ ጥያቄዎችን በጉልበት ለማስፈታት በመንግስት ላይ ህዝቡ ተነስቶ የወሰደው እርምጃ ነው በሚል ሊወሰድ የሚችል አይደለም። ኦልሬዲ በመከላከያ ሰራዊት ነው በኦፕሬሽን
የመንግስትን ዓላማ አስፈጽማለሁ በሚል ወደ ክልሉ ጥቃት መሰንዘር የጀመረው። ሰማኛል። አዎ ይሰማኛል። አዎ አዎ የዶክተር አብይ አህመድ መንግስት ወደ ስልጣን እንዲመጣ እንደዚሁም ስልጣኑን እንዲያረጋጋ ከየትኛውም የኢትዮጵያ አካባቢ በላይ የአማራ ሕዝብ ከፍተኛ ድጋፍ አድርጎለት እንደነበረ ይታወቃል። ብዙ ብዙ ነገሮችን ነው እንግዲህ አንዳንዶቹም ኢቭን አንዳንድ ለምሳሌ የኦሮሞ ብሔርተኞች የአብይን አህመድ መንግስት እንደ መንግስት አንቀበለውም፣ ጥሩ ኦሮሞም አይደለም በሚል ያኔ ተቃውሞ ሲያካሄዱበት በኢትዮጵያዊነት ስም ይሄ ማህበረሰብ ለዶክተር አብይ ከፍተኛ የሆነ ድጋፍ ሲያደርግ ቆይቷል። ከዛም እንደገና ህወሓት ጦርነት በተከፈተበት ጊዜ የአገር ሉዓላዊነት ተደፈረ በሚባልበትም ጊዜ ይሄው ማህበረሰብ ከመንግስት ጋር ቆሞ ብዙ መስዋዕትነት ከፍሏል። በህወሓትም ብዙ ጉዳት ደርሶበታል። አሁን የምናየውን ሁኔታ ግምት ውስጥ ስናስገባ ይህ ህዝብ በዶክተር አብይ አህመድ መንግስት ተክዷል ወይ ማለት ይቻላል? ሁኔታዎች እንደጠበቀው እንዳልሄዱለት መናገር ይቻላል? እንደተካደ መቁጠር ይቻላል? እንግዲህ ምን መሰለህ፣ እምነት አይደለም መጀመሪያውኑም፣ ያው ቤኔፊት ኦፍ ዳውት መስጠት ገባህ። ለውጥ በተለይ በልሂቃኑም ህዝቡም ድጋፍ ሰጥቷል፣ የማይካድ ነው። ያ ምንድን ነው ለውጥ ሊመታ ይችላል በሚል ቤኔፊት ኦፍ ዳውት ከበቂ ጊዜ በላይ ለአብይ አህመድ አስተዳደር የአማራ ህዝብ ሰጥቷል። እውነተኛ ለውጥም እንዲመጣ ሳያሳልስ ድጋፍ አድርጓል። ልክ እንደማናቸውም ማህበረሰብ የኢትዮጵያ ችግሮች በሰላማዊ ሁኔታ በውይይት እንዲፈቱ ተገቢውን የቤኔፊት ኦፍ ዳውት ለመንግስት ለዚያ የሚመጥን ጊዜም ሰጥቷል። 5 6 ዓመት ማለት ነው። እና በለውጡ ኮታንኮት ከኢህአዲግ ለቆ ራሴን ከኢህአዲግ ውስጥ የነውጥ ኃይል ነኝ የሚል ኃይል ሲመጣ የአማራ ህዝብ ጥያቄዎቹን እየጠየቀ በንግግር በውይይት ከሌሎች ህዝቦች ጋር በመሆን ችግሮቹ ይፈታሉ በሚል ለፌዴራል መንግስቱም ድጋፍ ሰጥቷል። በጦርነቱም ወቅት ኦፍኮርስ ጦርነቱ በፌዴራል መንግስትና ማስመር ያለብን ይሄ ጦርነት የተካሄደው በፌዴራል መንግስትና በቲፒኤልኤፍ መካከል ነው። ይህንን ሁለቱም ወገኖች አምነው ፕሪቶሪያ ስምምነት ላይ ዋሪንግ ፓርቲ ነን ብለው በጦርነት ውስጥ ዋና ሜን አክተርስ እኛንም በሚል በግልጽ የተስማሙበት ጉዳይ። ነገር ግን አማራ ህዝብ የጦርነት ቦታው አውድማው አማራ ክልል ላይ በመሆኑ እና ጦርነቱም በተለይ የቲፒኤልኤፍ አመራሮች የአማራ ህዝብ ላይ ያነጣጠረ ጥቃት በመፈጸማቸው ራሱን የመከላከል ሁኔታ እንጂ የፌዴራል መንግስቱን ከመደገፍ አንጻር ተብሎ ማለት በጦርነቱ መካከል የሆነ ፓርቲን ወግኖ ሳይሆን በጦርነቱ ጉዳት እየደረሰበት ስለሆነ ራስን የመከላከል እርምጃ ነው ያደረገው ህዝቡ። ይሄ ደግሞ ተፈጥሯዊ ነው። በጦርነቱ ወቅት ከፍተኛ ጉዳት፣ ሰብአዊ ቀውስ ቲፒኤልኤፍም ታርጌት አድርጎ የአማራን ህዝብ ጥቃት እየፈጸመ ስለሆነ ራስን የመከላከል ጉዳይ ነው ከአማራ ህዝብ አንጻር። ስለዚህ ክደት ልንለው ከቻል ዞሮ ዞሮ ቃል ለውጥ እናመጣለን። የአማራ ህዝብ ጥያቄዎችንም 1 2 3 4 በተለይ የብልጽግና አካል የሆነው የአማራ ብልጽግና በፊት ብልጽግና ከመሆኑ በፊት አዴፓ የሚባለው ተቋም በ11ኛ ነው በ12ኛ ጉባኤያቸው ላይ የአማራ ህዝብ እያነሳ ያላቸውን ጥያቄዎች እናስመልሳለን በሚል በአደባባይ በጉባኤም ያጸደቃቸው ነው። ከነዚህ ውስጥ አንዳቸውም ጥያቄዎች እስካሁን ድረስ አልተመለሱም። አልተመለሱም ብቻ ሳይሆን ለመመለስም ምልክትም የለም። ምልክት ብቻ ሳይሆን ከዚህ በፊት የሚገቡ ቃል ወደኋላ መንሸራተትና ዊልም ፍላጎትም እንደሌለ አሁን ላይ መረዳት ይቻላል። ስለዚህ ክደት ብለን መግለጽ ከተቻለ ክደት ሊባል ይችላል፣ ግን ቃል የገቡትን ዞሮ ዞሮ አልፈጸሙም ማለት ይቻላል።
እንግዲህ አሁን መንግስት የክልሉን ህዝብ ጥያቄ በኃይል ለመፍታት ነው እየተንቀሳቀሰ ያለው። በጣም ብዙ ሰራዊት ነው በክልሉ ያሰማራው። እንደተባለው ከፋኖ ጋር የሚያደርገውን ትግል በአጭር ጊዜ ውስጥ አጠናቅቃለሁ ብሎ ነበረ። ነገር ግን አሁንም በብዙ ቦታዎች ግጭቶች እንዳሉ ነው የምንሰማው። ክልሉ ሙሉ በሙሉ እንዳልተረጋጋ ነው የምናየው። ቅድም እንደተባለው ደግሞ ከፍተኛ የሆነ ሰብአዊ ቀውስ እየደረሰ ነው እና አሁን መንግስት እየተከተለ ያለው በኃይል ሁኔታውን የመቆጣጠር ስትራቴጂ ይሳካል ትላለህ? የሚሳካ አይመስለኝም ፋሲል። ህዝቡ እየጠየቀ ያለው ጥያቄ የፍትህ የእኩልነት ጥያቄ ነው። ሌላ የተለየ ጥያቄ እየጠየቀ አይደለም። እና የፍትህ የእኩልነት ጥያቄን ያነገበን ህዝብ በኃይል ጨፍልቄ እቆጣጠራለሁ ማለት አይቻልም። ማለት የዓለም ሁኔታ እስካሁን ድረስ የዓለም ታሪክ የሚያስረዳን የትኛውም ሀገር ላይ የትኛውም ማህበረሰብ ላይ የፍትህና የእኩልነት ጥያቄ አንግቦ የሚንቀሳቀስን ህዝብ ያሸነፈ ኃይል የለም፣ ምናልባት የጊዜ ጉዳይ ካልሆነ በስተቀር ማለት ነው። ስለዚህ በኃይል ሊታፈን ሊጨፈለቅ የሚችል የህዝብ ጥያቄ ሊኖር አይችልም። ስለዚህ ያለው አማራጭ ህዝቡ እያነሳው ያለውን ጥያቄ መመለስና መመለስ ብቻ ነው። ጥሩ መንግስት እያለ ያለው አጠቃላይ የአማራ ህዝብ ጥያቄ በአገራዊ ምክክር ኮሚሽን የሚታይ ነው፣ በዛ በኩል እንደሚፈታ ነው እየተናገረ ያለው። ያ እስከሚሆን ድረስ ግን ክልሉን በኃይል ይሄ ነፍጥ ያነሱ ኃይሎችን በኃይል መቆጣጠር ተገቢ ነው፣ ሰላምን ማስፈን ተገቢ ነው የሚል አቋም ይዟል እና ይሄ የተባለው አገራዊ ምክክሩ ኮሚሽን የአማራን ህዝብ ጥያቄ ለመፍታት ይችላል ወይ? በዛ ተስፋ ማድረግ ይሄ ነገር ግጭት ሁሉ ቆሞ በውይይት ችግሩን መፍታት እንዲሁም በዘላቂነት ወይም ዘላቂ መፍትሄ ይሆናል ወይ ያመጣል ወይ ብለህ ታስባለህ? አገራዊ ምክክሩ እንግዲህ ይሄ ብሔራዊ ውይይትና ብሔራዊ ምክክር የሚባለው ጽንሰ ሀሳቡ እና ጥያቄው ኦፍኮርስ ረጅም ጊዜ ሲጠየቅ የነበረ ጉዳይ ነበር። ነገር ግን አንፎርቹኔትሊ ይሄ አሁን እየሄድንበት ያለው መንገድ ጄኒዊን ነው ብዬም አላስብም። አሁን ላለው የኢትዮጵያ እንደ ኮንሰፕት እንደ ጽንሰ ሀሳብ ይሄ ብሔራዊ ውይይት የሚባለው እንትኑን ሳይሆን አሁን ላይ ይሄ ብሔራዊ ውይይት ኮሚሽን የሚባለው ሪሊ እውነተኛ ብሔራዊ ውይይት አድርጎ ለውጥ ያመጣል ነው የሚለው አጠያያቂ ነው። ምክንያቱም እንግዲህ ናሽናል ዲያሎግ እዚህ ሀገር ብቻ አይደለም ሊደረግ የታሰበው። ከዚህ በፊት በተለያዩ ሀገራት ይሄ ብሔራዊ ውይይት የሚባለው ተካሂዷል እና የአብዛኞቹ ያልተሳኩ የብሔራዊ ውይይት አካሄድን ያሉ ሀገሮች የምናየው በመንግስት ተጽዕኖ ስር የወደቀ ናሽናል ዲያሎግ የሚባል ከሆነ ከተራ የአዳራሽ ውይይት ያለፈ ሚና ሊኖረው አይችልም። ስለዚህ ብሔራዊ ውይይት የሚባለው እንግዲህ በጽንሰ ሀሳብ ደረጃ አንድ ሶስት ፌዞች አሉት። የቅድመ ዝግጅት አለው፣ ራሱ ፕሮሰሱ አለ፣ ከዚያ ደግሞ ውጤቱ አውትካሙ አለ እና እያንዳንዱ ሂደት ላይ ብልሽት ካጋጠመ ምንም በውጤት ደረጃ ፋይዳ ሊኖረው አይችልም። ስለዚህ አሁን ይሄ ብሔራዊ ውይይት የሚባለው ኮሚሽን በግለሰብ ደረጃ ምናልባት አንቱ የተባሉ በግል ሙያቸው ግለሰቦች ሊኖሩ ይችላሉ። ነገር ግን እንደ ኢንቲቲ እንደ ኮሚሽን ስናየው አንደኛ የተቋቋመበትን አዋጅ ብንመለከት አዋጁ ላይ በግልጽ እንደሰፈረው በመንግስትና በማህበረሰቡ መካከል መግባባት መፍጠር የሚል ነው። ስለዚህ በማቋቋሚያ አዋጁ ላይ የአዋጅ ቁጥር 1265 2021 ወይም 2014 ላይ በግልጽ እንደሰፈረው አንደኛ ብሔራዊ መግባባት ለመፍጠር ይላል። ሁለተኛ በመንግስትና በማህበረሰቡ መካከል መተማመን መፍጠር ነው የሚለው እንጂ የብሔራዊ ውይይት ዋናውን ጽንሰ ሀሳብ ማለትም በተለያዩ የፖለቲካል ማህበረሰቦች መካከል ያለውን ቅራኔ፣ ቁርሾ በዘላቂነት ፈቶ አዲስ
ማህበራዊ ውል አዲስ ሶሻል ኮንትራክት ለመገንባት በሚያስችል መልኩ አይደለም ይሄ የናሽናል ዲያሎግ ኮሚሽኑ የተቋቋመ። ስለዚህ ኦሪጅኑ ነው እንደውም ምን ይላሉ የማንዴቱ ኦሪጅን ነው የአንድ ናሽናል ዲያሎግን ውጤታማነት የሚወስነው ምንጩ ነው ይላሉ። እና ምንጩ ከተበላሸ ማለት አንደኛው ምንጭ የህግ ምንጩ ነው አሁን የጠቀስኩለዋል፣ ሁለተኛ ፖለቲካል ሌጅቲሜሲ ነው። እና የፖለቲካል ማህበረሰቡም ይህን የናሽናል ዲያሎግ እኔ በነበርኩበት ከዚህ በፊት አብንን ወክዬ የፖለቲካ ፓርቲዎች የጋራ ምክር ቤት ላይ የናሽናል ዲያሎግ ኮሚሽኑን በተመለከተ ውይይቶች ነበሩ እና ብዙም ቅቡልነት የለውም። ስለዚህ ሌጋል ኮንስቲቱንሲውም ሌጋል ሌጊቲሜሲውም ፖለቲካል ሌጊቲሜሲውም ስናየው ይህን ያክል አሁን ኢትዮጵያ ውስጥ እየተፈጠሩ ካሉ ችግሮች አንጻርና እየተፈጸመ ካለው አጠቃላይ ሁኔታ አንጻር ይህን ያክል መፍትሄ ያመጣል ተብሎ ሊታሰብ የሚችል አይደለም። ሌላው ከዚሁ ጋር ተያይዞ ከናሽናል ዲያሎግ ሊመነጩ የሚገቡ አንዳንድ አውትፑት በአውትፑት ደረጃ አውትካም ደረጃ በውጤት ደረጃ ሊመነጩ የሚገቡ ነገሮችን መንግስት ጎን በጎን በራሱ እየሄደባቸው ነው። ለምሳሌ የሽግግር ፍትህ የሚባለው ትራንዚሽናል ጀስቲስ የሚባለው አንዱ ከብሔራዊ ውይይት ውጤቶች ውስጥ የሚጠበቅ ነው። በተለያዩ ሀገሮች ልምድ የምናየው ማለት ነው። ነገር ግን አሁን መንግስት ጎን በጎን ደግሞ ከዚህ ከምዕራባውያን ጫና ከዚህ ከጦርነቱ ጋር በተያያዘ አካውንቴቢሊቲ መስፈን አለበት በሚል ጫና ስላለ ከብሔራዊ ውይይቱ ውጭ በሆነ መንገድ ራሱን ችሎ ደግሞ በፍትህ ሚኒስቴር ውስጥ የባለሙያዎች ቡድን ተቋቁሞ የሽግግር ፍትህ ፖሊሲ የሚል እየተዘጋጀ ነው። ስለዚህ የብሔራዊ ውይይቱ ፋይዳ ራሱ መንግስት ራሱ እየወሰዳቸው ባላቸው እርምጃዎች ውስጥ ጥያቄ ውስጥ ገብቷል እና ማንዴቱ ምንድን ነው የሚለውም አንደኛ ተጠሪነቱም ለህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ደግሞ እንደምናውቀው ከ98 ምናምን ፐርሰንት በላይ በብልጽግና ወንበር የተያዘ ነው። ከዚያ ውጭ የሚያቀርቡትም በአዋጁ መሰረት በዚህ ቅድም በጠቀስኩት አዋጅ መሰረት ምክረ ሀሳብ ነው የሚያቀርቡ። ስለዚህ የአብይ አህመድ አስተዳደር ከሚፈቅደው ውጭ ናሽናል ዲያሎጉ ማለትም የብልጽግና መንግስት ከሚፈቅደው ውጭ በናሽናል ዲያሎግ ኮሚሽኑ የሚመጣ የተለየ ውጤት ሊኖር አይችልም ማለት ነው። ላይክ ሳክሰስፉል የሚባለው ላይክ እንደነ ቱኒዚያ አይነት የቱኒዚያ ናሽናል ዲያሎግ ሞዴል አሁን እንደምታውቁ አንተም አዘጋጁ አክል ይሄ አራቱ የሲቪክ ማህበራት ኳሬት የሚሉት ለኖቤል ፕራይዝ ፒስ ፕራይዝም ያሸነፈ ስብስብ ነው። ገለልተኛ ሆኖ ኢንዲፔንደንት ሆኖ ሁሉንም የፖለቲካል ኢንቲቲ ኢኳል ፉቲንግ ላይ እኩል ተወያይቶ አዲስ ሶሻል ኮንትራት አዲስ ኢንትሪም ገቨርንመንት ተቋቁሞ ነው ውጤታማ የሆነ ትራንዚሽን ቱኒዚያ ያካሄደችው። ሶ የእኛ ናሽናል ዲያሎግ ከዚህ አንግል ስናየው ያን ያክል ውጤት ያመጣል ብዬ አላስብም። መንግስት በፈቀደው ልክ ማለትም አሁን ያለው ኢንከመንት መንግስት በፈቀደው ልክ ወይም ብልጽግና እንደ ፓርቲ በፈቀደው ልክ የሚደረጉ ለውጦች ካልሆኑ በስተቀር ናሽናል ዲያሎግ ኮሚሽኑ ያን ያክል ማንዴት አለው ብዬ አላስብም፣ ሌጋሊም ፖለቲካሊም ማለት ነው። ታዲያ እንደዛ ከሆነ አዲስ፣ ስለዚህ የአማራ ህዝብም ጥያቄዎች ከዚህ አንግል ነው ማለት እውነተኛ ናሽናል ዲያሎግ ከሌለ ሊመለሱ ይችላሉ የሚል እምነት የለኝም። ችግሮች እየበዙ ነው። በየቦታው የምንሰማቸው የሀገሪቱ ችግሮች እየበዙ ነው በየቦታው። ለምሳሌ በኦሮሚያ ክልል ውስጥ የሸኔ ጥያቄ አለ፣ ህወሓት ጥያቄ አለኝ ይላል፣ ቤኒሻንጉል ጉሙዝ ጥያቄ አለው፣ ጋምቤላ ጥያቄ አለው። ከሰላም አንጻር እንኳን በምናይበት ጊዜ በጣም ብዙ ድርጅቶች ጥያቄ አላቸው። የሀገሪቱ
የኢኮኖሚ ሁኔታው፣ ሙስናው፣ ምኑ ምኑ ሲደማመር ችግሩ እየገዘፈ የህልውና ጥያቄም ይዞ ይመጣል፣ ስጋት ላይ አገሪቱንም የአገሪቱን ህልውና ራሱ አደጋ ውስጥ ይጥላል የሚሉ አስተያየቶች በተደጋጋሚ ይሰጣሉ እና በተቃራኒ ደግሞ የተቃዋሚ ፖለቲካ ፓርቲዎች ራሳቸውን አደራጅተው አጠናክረው ህዝቡን ከጀርባቸው አሰልፈው ሰላማዊ ትግል ሲያደርጉ አናይም። እንዲያውም ምናልባት አንተ የነበርክበት የአማራ ብሔራዊ ንቅናቄ ከገዢው ፓርቲ ጋር አብሮ እየሰራ ነው። አንዳንድ መሪዎችም ታስረውበታል፣ ግን ብዙ እንቅስቃሴ ሲያደርግ አናይም። እንደ ኢዜማ የመሳሰሉ ፓርቲዎችም በአሁኑ ሰዓት ከገዢው ፓርቲ ጋር እየሰሩ እንደሆነ እየተነገረ ነው፣ በዚህም ይወቀሳሉ። ምን በገዢው ፓርቲ በኩልም ችግሩን ለመፍታት ብዙ ፍላጎት እንደሌለው እየታየ ነው እና ወዴት ነው የምናመራው? እንዴት ነው ከዚህ ክራይሲስ መውጣት የምንችለው? ጥያቄን እንግዲህ ሰምተህ ከሆነ የመጨረሻው ጥያቄ ነው እና በዚሁ እናጠቃላለን። እንግዲህ አሁን ፖለቲካል ዴድሎክ ውስጥ ነው ሀገሪቷ እና እንግዲህ የተቃውሞ ፖለቲካ እንቅስቃሴውም እጅጉን ተዳክሟል። የገዢው ፓርቲም አንተ እንዳልከው ዊሊንግነስ የለውም። ገዢው ፓርቲ የሚያወራላት ኢትዮጵያና ነባራዊ ሁኔታው እጅግ እጅግ የተራራቁ ሀገሮች ነው የሚያወራው። በገዢው ፓርቲ ህሊና ውስጥ ያለች ኢትዮጵያና ሪሊ መሬት ላይ ያለች ኢትዮጵያ የተለያዩ ናቸው። መሬት ላይ ያለች ኢትዮጵያ ምናልባት ከሁለተኛ ዓለም ጦርነት በኋላ እንዲህ አይነት ስም የለሽ ማለት ስም ለመስጠት እንኳን የሚያስቸግሩ እጅግ ዘግናኝ ወንጀሎች፣ ግፎች የሚፈጸሙባት ሀገር ሆናለች ኢትዮጵያ እና እንግዲህ ብቸኛ መንገዱ አሁንም ፖለቲካል ሴትልመንት ነው። የፖለቲካል ሴትልመንት እውነተኛ የሆነ ፖለቲካል ሴትልመንት ማምጣት ነው። ለዚህ ደግሞ እውነተኛ የልሂቃን ውይይት ያስፈልጋል። እውነተኛ ዝም ብሎ አዳራሽ ገብቶ ወጥቶ ለማስመሰል ሳይሆን እውነተኛ ውይይት ተካሂዶ የሀገር መሻገር ካልቻለ ሀገረ መንግስቱ የህልውና ፈተና ውስጥ መውደቁ አይቀርም ባይ ነኝ አሁን ባለው ሁኔታ እና ነገር ግን እየተያዘ አሁን እየተካሄደበት ያለው መንገድ ቅድም አንተ እንደጠቀስከው ይሄን አሁን ባለው ናሽናል ዲያሎግ ኮሚሽን ኦልሬዲ ፕሪፔሪንግ ስቴጁን የመጀመሪያው ስቴጅ ጨርሼ ወደ ፕሮሰስ ሊገባ ነው እያለ ነገር ግን ሰላም የለ። በአትሊስት ኔጋቲቭ ፒስ ፖዘቲቭ ፒስ እንኳን ባይኖር ኔጋቲቭ ፒስ ሊኖር ይገባል እና ጦርነቶች፣ ግጭቶች መቆም አለባቸው መጀመሪያ ውይይት ውስጥ ለመግባት ማለት ነው። የሽግግር ፍትህ ምናምን የሚባለውም ጽንሰ ሀሳብ አትሊስት ግጭቶች መቆም አለባቸው። አሁን በለየለት ጦርነት ውስጥ ሆነን ምን አይነት ውይይት ነው የምናካሄድ? ከማን ጋር ነው? ነው አሁንም ልክ እንደ ትናንቱ እንደ 1983 አማራን ያገለለ ብሔራዊ ውይይት የሚባል ለስም ተካሂዶ ገዢው ፓርቲ በሚፈልገው መንገድ ብቻ አዲስ ማህበራዊ ውል ምናልባት እነሱ ያሰቡት ካለ በዚያ መንገድ ልንቀጥል ነው። ይሄ ሁኔታ የሀገሪቱን ህልውና የሚፈታተል ይመስለኛል። ሌሎች ህዝቦችም ተመሳሳይ ጥያቄዎች አላቸው። ስለዚህ ያለው ብቸኛ አማራጭ እውነተኛ የሆነ የልሂቃን ውይይት እዚህ ሀገር ውስጥ ያስፈልጋል። ያውን ውይይት ደግሞ ለማድረግ ኮንዲሽን በራሱን የሚጠይቀው ኢንቫይሮንመንት አለ። ያንን ኢንቫይሮንመንት መመቻቸት አለበት። በአፋጣኝ ግጭቶች መቆም አለባቸው። ለውይይት እኮ በዲፕሎማቲክ ቋንቋ እኮ የመጀመሪያ ቃላቶቻቸው እኮ ዲስካሌሽን ሪፍሬን አድርጉ ነው አለ። አሁን በቀለጠ ጦርነት ውስጥ ሆነን ምን አይነት ውይይት ነው ውስጥ ነው ሊገባ የሚችለው? ማን ከማን ጋር ነው ሊወያዩ የሚችለው? መጀመሪያ ግጭቱ የፌደራል መንግስቱ ያሰማራውን የመከላከያ ሰራዊት በተለይ ከአማራ ህዝብ አንጻር ከክልሉ ማውጣት አለበት። ከዚያ በኋላ ከልሂቃን ጋር እውነተኛ ውይይት ድርድሮች ማለት ከተለያዩ አካላት ጋር ከማህበረሰቡም በትጥቅ ኃይልም
ካለሙ ኃይሎቹ ጋር እውነተኛ የሆነ ውይይት አድርጎ ይህን ሀገር ከገባበት ፖለቲካዊ አጣብቂኝ ማውጣት አስፈላጊ ነው ብዬ አስባለሁ። ከዚያ ውጭ ግን አሁንም ተመሳሳይ አዙሪት ውስጥ ገብተን ላልተፈለገ ቀውስ ውስጥ ልንዳረግ እንችላለን። ይሄ ቀውስም እየተባባሰ ይሄዳል የሚል ፍርሃትና ስጋት አለን። በጣም ነው የማመሰግነው አቶ ሀዲስ አረጋዊን ጠበቃና የሕግ አማካሪ፣ በጣም ጥሩ ማብራሪያ ነበረ የሰጠህን እና እንደዚሁ በሌላ ጊዜ በተመሳሳይ የሕግም የፖለቲካን ጉዳዮች ላይ መልሼ እንደማገኝ ተስፋ አድርጋለሁ። ውይይታችን በዚህ ይጠቃላል። እግዜር ይስጥልኝ፣ አመሰግናለሁ በጣም። ውድ ተመልካቾቻችን እንግዲህ ከአቶ ሀዲስ አረጋዊን ጋር ያደረግነውን ቃለ ምልልስ በዚሁ እናጠናቅቃለን። በሌሎች ዝግጅቶች መልሰን እስከምናገኛችሁ መልካም ጊዜ።